በግብርናው መስክ ስኬታማ የሆነ ተግባር ለማግኘት የዘንድሮ የመርሻ ተግበራ በክልላችንም ውጤታማ ሆኖ የሀገርን የምግብ ዋስትና ማረጋገጥ እንዲችል አርሶአደሩ ከመቼውም ጊዜ በላይ በትኩረት እየሰራ ይገኛል በደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳ የተመራው የክልሉ ከፍተኛ አመራር በክልሉ ጉራጌ ዞን ሶዶ ወረዳ ና በስልቴ ዞን ሚቶ ወረዳ ላይ በመገኘት የዘንድሮ የመርሻ ተግበራን ተዘዋውረው ተመልክተዋል በወረዳው የሚገኙ አርሶአደሮችም የዘንድሮ የመርሻ ውጤታ ታማነትን እንዲገልጻሉ መሬት ጦም እንዳያድር ስለተባለም እኛም ያው አጠቃላይ እርሻ በአግባቡ ታርሶ ወቅቱም ካምና ከ2012 የዘንድሮ 2013 ምቹ በአግባቡ አርሰን በአግባቡ ተወያይተን በክላስተር እየዘራን ነው ያለን ዝናቡም በጣም ተፈታትኖን ነበር ያንንም ተሻግረን ወደ ሁለት ሶስት ቀን ጨርሶብን ለማሳካች ለናል ይህ የሚታየው ሰባ ሄክታር ነው ይህ የምናየው ሙሉ ማለት ነው ሰባ ሄክታር ነው እና በጋራ እየሰራንና ያው እንደሚታየው ያው ከዚህ ለዚህ ደረጃ በቅተዋል ና እግዚአብሔር ይመስገን ሀገር የምትፈልገውን ምርት በቀጣይ ማሳካት ይቻል ዘንድም አርሶ አደሮቹ ቢሟላልን ያሉትን ጠይቀዋል የተለያዩ ክልል አርሶ አደሮች በአመት ሁለቴ የመስኖ የበጋ የመስኖ ስራ እየሰሩ ነው ይህን እጅግ በጣም የናፈቅ ነው ነው እስካሁን ድረስ ያችው በአንድ አመት የምናርሳት የቤታችንን ምርሻ ይሁን በማህበርም ይሁን በአመት አንድ ጊዜ የምናገኘው ገቢ ነው የምንንቀሳቀሰው ትራክተር እንትን ችግር አለብን የምናርሰው በበሬ ነው ይሄ ሁሉም ማሳ የሚታረሰው በበሬ ነው እስካሁን ያው ክላስተርም ከመጣ ክላስተርም ሳይመጣ ቀደም ጀምረን የምናርሰው በበሬ ብቻ ነው እስከ አሁንም አልተለወጠም ማለት ነው በምክት ድርሰ ምስትዳደር ማዕረግ የገጠር ክላስተር ዘርፍ አስተባባሪ ና የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አንተነ ፍቃዱ እንደ ገለጹት የዘንድሮን የመር እርሻ እቅድ ለማሳካት የተሰራው ስራ ውጤታማ መሆኑን ገልጸው ይህም የተሻለ እንዲሆን ቀድሞ የተሰጠው ትኩረት ወሳኝ እንደነበረ አንስተዋል አንድ ነጥብ ሶስት ሁለት ሚሊዮን ሄክታር ለማልማት ካቅድ ነው ውስጥ እስካሁን ድረስ ዘጠና ፐርሰንቱ የእርሻ ስራ ወይም የእርሻ ዝግጅት ተደርጓል መሬት ጾሙን ማደር የለበትም በሚል በበልግ ወቅት በዝናብ እጥረት ምክንያት የወደቡ ማሳዎችን መልሰን በመር በማልማታችን እና በተቋማት የተያዙ ማናቸውም ባርሳደር እጅም የተያዙ ማሳዎች አንድም ማሳ ጾሙ ማደር የለበትም በሚል እየሰራን ያለ ነው ተጨማሪ ማሳ በማልማትም የግብርናው ዘርፍ የሚጠበቅበትን ሚና እንዲጫወት ለማድረግ እየተሰራ ነው ያሉት የቢሮ ኃላፊ ለዚህም ስኬት ለአርሶ አደሩ የሚያስፈልገውን ለማሟላት በትኩረት መንግስት እየሰራ ስለመሆኑም አንስተዋል ተጨማሪ ማሳ ከ150 ሄክታር በላይ ተጨማሪ ማሳ አልምተናል ማለት ነው በመር ከዚህ በፊት ከምናለማው በተጨማሪ ከዛ ባሻገር በአሁኑ ወቅት ከሰባ ሁለት ሚሊዮን ኩንታል በላይ በአዝርት ና ካልቸር ሰብሮች ምርት እናገኛለን ብለን ነው አቅደን እየሰራን ያለ ነው ማለት ነው ከዛ ጋር ተያይዞ አሁን አርሶ አደሮች መስክም እንዳያችሁት ጥያቄ እያቀረቡ ያሉት የኮምባይን ሀርቨስተር ጥያቄ እያቀረቡ ያሉት ለዚህ ደግሞ መንግስት በቂ እድል ሰጥቷል ከቅረጥ ነጻ አርሶ መግዛት እንዲችል የብድር አገልግሎትም ስለሰጠ ካአሁኑ ፈጥነን በብድር አርሶአደሩ መግዛት የሚችልበት ከቅረጥ ነጻ መግዛት የሚችልበትን የማመቻቸት ስራ ፈጥነን የምንሰራ ይሆናል ማለት ነው አገር ያለችበትን ፈታኝ ሁኔታ ለመፍታት ከሚከናወኑ ተግባራት መካከል የግብርናው ዘርፍ ዋናው ነው ያሉት የክልሉ ምክትል እርሰ መስተዳደር አቶ ርስቶ ይርዳ ባለፉት አመታት ክፍተቶች የሚታዩበትን የግብርናውን ዘርፍ ደግፎ ውጤታማ ለማድረግ መንግስት በትኩረት እየሰራ መሆኑንም ገልጸው በተለይ የቴክኖሎጂ አጠቃቀም ላይ ትኩረት ተሰጥቶ እየተሰራም ስለመሆኑ አንስተዋል ዘመናት ግብርናው ላይ ብዙ ትኩረት አልተደረገም ነበር በተግባር አልተደገፈም ነበር በተለይ ደግሞ ቴክኖሎጂ አቅርቦት ላይ ብዙ ድጋፍ አልተደረገም ነበር አሁን መንግስት ድጋፍ አድርጓል ግብርናን ለማዘመን ቴክኖሎጂ አማራጭ የሌለው ጉዳይ ነው በጣም አስፈላጊ ጉዳይ ነው ስለዚህ ቴክኖሎጂ ላይ ማተኮር ያስፈልገናል ቴክኖሎጂ ከእርሻ ስራው ጀምሮ እስከ ምርት ማሰባሰብ ምርት ማጓጓዝ ድረስ ያለውን በሙሉ የሚጨምር ነው ለዚህ የሚሆን ድጋፍ ይደረግልን ነው ያሉት በመንግስት በኩልም ይሄንን እንዲሆን ነው የሚፈለገው ኮምባይነር የሚገዙበት ሌሎች የግብርና ቴክኖሎጂዎችን መግዛት የሚችሉበት ሁኔታ መንግስት አመቻችተዋል የግብርናው ዘርፍ በአመት ውስጥ የሚጠበቅበትን ምርት ይሰጥ ዘንድ የመስኖ ተግባራቶች ላይም በትኩረት ለመስራት መንግስት እንቅስቃሴዎችን ጀምሯል ያሉት ምክትል ርዕሰ መስተዳደሩ በተለይ በዘንድሮ አመት የታየው የግብርና እንቅስቃሴ ባለን ሀብት ሀገራችንን ማሳደግ እንደሚቻል ያሳየ ነውም ብለዋል ሁለቴ ካልሆነ ሶስቴ ማምረት አለበት የተባለው ነው ይሄን ለማድረግ መስኖ መሰራት አለበት እንዳላችሁት የመስኖ ስራው በዚህ አመት እንጀምረዋለን በየማሳው እያየነው ባለነው ነገር እውነትም ኢትዮጵያ ተስፋ አላት መንግስታችን መበልጸግ እንችላለን ያለንን ሀብት ተጠቅመን መበልጸግ እንችላለን እነዚህ ክፉ ሀሳቢ ያላቸው ሰዎች ሰይጣናዊ የሆነ አመለካከት የያዙ ሰዎች ወደ ግጭትና ጦርነት አስገብተው ጊዜያችንን ወዛ ላይ የሸራረፉብን ነው እንጂ የመንግስታችን አላማ አገራችን ያላትን ሀብት ተጠቅማ በአጭር ጊዜ ወደ ብልጽግና መሸጋገር አለባት ብሎ የጀምረውን ስራ በተግባር እንደሚቻል አሳይታች ሆናል እንደ ደቡብ ክልል ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ጥላውን ከበደ ገለጻም የዘንድሮ የመርርሻ ውጤታማ እንዲሆን ቀድሞ የተሰሩ ስራዎች አስተዋጽዋቸው የጎላ መሆኑን ገልጸው ለዚህ ውጤት ስኬታማነትም። ታማነትም አርሶአደሩ ስለነበረው ሚና አመስግነዋል እንደ መሪ ፓርቲ እንደ ገዢ ፓርቲ ይህን እቅድ ለመላው ክልላችን ለአርሶአደሩም ለአርብቶ አደሩም መንገድ እንዲወርድ አድርገን ዛሬ ውጤታማ የሆነ ተግባር ስላየን እጅግ በጣም ደስ ብሎኛል በዚህ አጋጣሚ ለዚህ ውጤታማ ስራ ይህንን የምክር ሀሳብ በመቀበል በማሳብ ላይ በዘመናዊ መንገድ ከፍተኛ ርብርብ አድርገ ውጤታማ ላደረጉ አርሶ አደሮቻችን ታላቅ ምዝጋና አድናቆት ነቀርባለሁ